ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ እንደምን አላችሁ? እኔ እጅጉን በጣም ደህና ነኝ። ክቡራን አድማጭ ተመልካቾቼ፣ ዛሬ ለጀማሪ ዩቲዩበሮች እጅግ በጣም ጠቃሚ መረጃ ይዤላችሁ ቀርቤያለሁ። ሰብስክራይብ በማድረግና የደወል ምልክቷን በመጫን ዝግጅቴን እንድትከታተሉ ጋብዛለሁኝ። ይህ አቤኔዘር ታብ ቲዩብ ነው። ተከታተሉኝ። እንግዲህ ለዛሬ ይዤላችሁ የቀረብኩት ጀማሪ ዩቲዩበሮች እጅግ በጣም ጠቃሚ የሆነ መረጃ ነው። አንደኛው አብዛኞቹ ዩቲዩበሮች የሚሸወዷቸው ወሳኝ ነገሮች ነው። አንደኛው ዩቲዩብ እይታ ሰዓት ወይም ዋቺንግ አወር ነው። ሁለተኛው ደግሞ የዩቲዩብ ቻናል ሽያጭና ግዢ ይሆናል ማለት ነው። በአንደኛው ስር ሁለተኛውና ወሳኙ ሌላው ነጥብ ደግሞ ዩቲዩበሮች ተያይዞ ማድረግ ስንችል በቅንነት ችግር ምክንያት ሁላችንም ማደግ አለመቻላችን ነው። እንግዲህ እነዚህን ነጥቦች የምናይ ይሆናል። እስቲ በመጀመሪያ ግን ወደ አብዛኞቹ ዩቲዩበሮች ወደሚሸወዷቸው ወሳኝ ነገሮች ከሆኑት መካከል አንዱ የዩቲዩብ እይታ ሰዓትን ወይም ዋቺንግ ሀውርን በተመለከተ አብራራለሁኝ። እንግዲህ አብዛኞቹ ጀማሪ ዩቲዩበሮች ሰብስክራይበር የመቀየር ልምድ አላቸው። በመጀመሪያዎቹ የዩቲዩብ ስራ ጅማሩ ወቅት ሰብስክራይብ በመቀየር ወይም እርስ በራስ ሰብስክራይብ በመደራረግ የሰብስክራይብ እና የእይታ ሰዓት ወይም ዋች አወርን ለማሳደግ ሲጥሩ ይታያሉ። እዚህ ጋር ግን የሚሸወዱት በጣም ትልቁ ጉዳይ ምንድን ነው? 2 ደቂቃ ቪዲዮ በመተያየት ሰብ መደራረግ እና ከ1000 ሰብስክራይበር 4000 የእይታ ሰዓት ወይም ዋች አወር መሙላት የሚል እቅድ ይዘው መንቀሳቀሳቸው። እንግዲህ ይሄም እሳቢው ምንድን ነው? ከ1000 ሰብስክራይበር በሁለት ደቂቃ ካየልኝ 4000 ሰዓት ይሞላልኛል። ስለዚህ ሰብስክራይበሩንም እሞላለሁ፣ እንደገናም ደግሞ ሰዓቴንም እሞላለሁ የሚል እቅድ ይዞ የመንቀሳቀስ ነገር ነው። ግን እዚህ ጋር ግን ትልቅ ሽወዳ አለ። ምን አይነት ሽወዳ ነው የተሸወርነው የሚለውን እስቲ በምሳሌ ላሳያችሁ። ለምሳሌ እዚህ ጋር እንደምትመለከቱት 1000 ሰብስክራይበር 2 ደቂቃ ቢያይልን ስንት ደቂቃ አጠቃላይ ስንት ደቂቃ ይታያል ስንል እንደምታዩት 2000 ሰዓት ነው የሚሆነው። ኖ ወይ 2000 ደቂቃ ነው የሚሆነው። ምክንያቱም 1000 ሰብስክራይበር በሁለት ደቂቃ ብዛት ሲያይልን ወደ 2000 ደቂቃ ይመጣል ማለት ነው። እንግዲህ 2000 ደቂቃን ደግሞ ወደ ሰዓት ስንለውጠው 2000 በ60 ሲካፈል ማለት ነው በ60 ደቂቃ 33.33 ሰዓት ይሆናል ማለት ነው። እንግዲህ ይሄ ማለት ከ4000 ሰዓት ማለት ነው። ዩቲዩብ ላይ ደግሞ የሚያስፈልገን ዋነኛው ሰዓት ስንት ሰዓት ነው? 4000 ሰዓት ነው። እንግዲህ ከ4000 ሰዓት ላይ ደግሞ 33.33 ሰዓት ስንቀንስ ስንት ይቀራል? 3966.67 ሰዓት። እንግዲህ እኛ የሰራናት ከ1000 ሰብስክራይበር ያገኘናት የሰዓት ብዛት 33.33 ነው። ይሄ ማለት ከ4000 ሰዓት ላይ ምንም እዚህ ግባ የማይባልና ምንም ጥቅም የሌለው ሰዓት ነው ማለት ነው። ስለዚህ ከ1000 ሰብስክራይበር በሁለት ደቂቃ እይታ 4000 ሰዓት መሙላት ፈጽሞ እንደማይቻል ልታውቁ ይገባል። ስለዚህ ይህንን መሸወድ የለባችሁም። እንግዲህ 4000 ሰዓትን ለመሙላት ግን ምንድን ነው ወይም ደግሞ 1000 ሰብስክራይበር ስንት ደቂቃ ወይም ስንት ሰዓት ማየት አለበት ስንል ግን 1000 ሰብስክራይበር 4 ሰዓት ሲያይ ነው እንግዲህ 4000 ሰዓት ሊሞላ የሚችለው ማለት ነው። ስለዚህ 1000 ሰብስክራይበሮች ሙሉ 4 ሰዓት ወይም በኑም በተለያየ ጊዜ ለ4 ሰዓታት ያህል ዩቲዩባችንን ወይም ቪዲዮአችንን ካላዩ ማለት ነው 4000 ሰዓት ፈጽሞ ሊሞላልን አይችልም ማለት ነው። ይሄን ለማድረግ ደግሞ እኛ ኢትዮጵያኖች ላይ ያለውን የቅንነት ችግር ሁላችንም እምናቀው ነው ማለት ነው። ምክንያቱም አብዛኞቻችን አይደለም 4 ሰዓት ማየት 2 ደቂቃ አይቶ ሰብስክራይብ ለመደራረግ እንኳን ቅንነት ይጎልናል ማለት ነው። ሌላው ከዚህ ነጥብ ጋር ተያያዥ የሆነውና በጣም
ብዙዎች ሲሸወሩ የማየው ዩቲዩብ ቻናል እንሸጣለን የሚሉ ሰዎች እና አንዳንዶችም ደግሞ የሚገዙ ሰዎች ወይም ለመግዛት ፍላጎት ያላቸው ሰዎች መኖር ነው። እንግዲህ ዩቲዩብ ቻናል እንደምታውቁት በጣም ለፋት የሚጠይቅና ሰዓትም ሰብስክራይበርም ማግኘትም በጥረት እና በልፋት የሚገኝ ነው። ብዙዎች ግን ጥረው ልፍና ለፍተው ያገኙትን ዋች አወር እና ሰብስክራይበር በመለጠፍ ግዙኝ የሚሉበት ሁኔታ አለ። ይሄ በጣም እንዳትሸወዱ። መግዛትም የምትፈልጉ ሰዎች በተለያየ ምክንያት ዩቲዩባቸው የተዘጋባቸው ወይም ደግሞ ዩቲዩብ ሊከፍላቸው ያልቻለ አሊያም ደግሞ የሌላ ሰውን ዩቲዩብ የእይታ ሰዓትና ሰብስክራይበር ስክሪንሾት በማንሳት እየላኩ የሚያጭበረብሩ ሰዎች እንጂ ለፍተው ጥረው ግረው ያገኙትን የዩቲዩብ ሰዓት እና ሰብስክራይበር ከዩቲዩብ ህጋዊ ተከፋይ ሆኖ ገንዘብ ማግኘት ሲችሉ ለሌላ ሰው የሚሸጡበት ምንም አይነት ምክንያት አይኖራቸውም ማለት ነው። ስለዚህ ለፍቶ ካገኘው ነገም ከነገ ወዲያም እየሰራ የዩቲዩብ ተከፋይ መሆን ይችላል። ለምንድን ነው የሚሸጠው? እንደዚህ ብላችሁ ማሰብ መቻል አለባችሁ። ካለበለዚያ ግን ሊያጭበረብር ካልሆነ በስተቀር በራሱ ጥረት ያመጣውን የዩቲዩብ ሰብስክራይበር እና ዋች አወር ተከፋይ ደረጃ ላይ በደረሰ ሰዓት ላይ ለሌላ ሰው አሳልፎ ይሸጣል የሚል እምነት እኔ የለኝም። ስለዚህ እናንተም የሚሸጡ ሰዎችን ትክክለኛ ናችሁ ብላችሁ እንዳትገዙ። ሁለተኛው ከዚህ ጋር ተያይዞ ማወቅ ያለባችሁ ጉዳይ ደግሞ ያንን ዩቲዩብ ብትገዙ እንኳን እውነት ሆኖ ብትገዙ እንኳን ምንድን ነው የምታደርጉት? ዩቲዩብ በእርግጥ መክፈል ከጀመረ እስከ 7 ወር ድረስ ሌላ ቪዲዮ ካለቀቃችሁ ክፍያውን ያቆማል። ነገር ግን እናንተ የገዛችሁት ዩቲዩብ እናንተ ከምትለቁት ቪዲዮዎች ጋር የሚጣረስ ወይም ደግሞ የማይዛመድ ሊሆን ይችላል። ከዛ በኋላ የምትለቋቸው የምትሰሯቸው ቪዲዮዎች ሊኖሩ ይገባል። ካለበለዚያ ግን አሁንም ቢሆን በሰው ልፋትና ድካም የምታገኙት ቪዲዮ የሚሆን ክፍያ ጠቃሚ የሚሆን አይመስለኝም። ምክንያቱም ከዛ በኋላም እናንተ በራሳችሁ ችሎታና ጥረት ሌሎች ቪዲዮዎችን መልቀቅ የማትችሉበት ሁኔታ የሚፈጠረው። ስለዚህ ከመጀመሪያው ጥሩ ጥሩ ቪዲዮዎችን መልቀቅ ከቻላችሁና መስራት ከቻላችሁ የሰው ቻናልን መግዛት አስፈላጊ አይሆንም ማለት ነው። ስለዚህ እንግዲህ ሁለተኛው ጉዳይ ይሄ ነው። አሁን ለነዚህ ነገሮችስ ታዲያ ምን መፍትሄ እናደርግ ነው? እንደገና ደግሞ በእኛ በኢትዮጵያኖች መካከል በተለይ እዚህ ጋር ሁለተኛው ነጥብ ላይ የማነሳው ተያይዞ ለማድረግ ያለብን የቅንነት ችግር አለ። ይህን የቅንነት ችግርስ እንዴት አድርገን አስወግደን አብረን ተያይዘን ማደግ እንችላለን የሚለውን ብናይ ጥሩ ነው። እስቲ ለነዚህ አሁን ከላይ ላነሳናቸው ችግሮች መፍትሄው ምንድን ነው የሚለውን ደግሞ የመጀመሪያው የሚሆነው ምንድን ነው እንግዲህ ሰብስክራይብ በምናደርግበት ሰዓት ላይ ማንኛችንም ቢሆን በመጀመሪያ ቪዲዮውን ለሁለትም ይሁን ለሶስትም ይሁን ለአራትም ደቂቃ በደንብ እናያለን ማለት ነው። ሳናሳልፍ እናያለን። ከዛ በኋላ አይተን ስንጨርስ ደግሞ ምን እናደርጋለን ማለት ነው? ኮሜንት መስጠት እንችላለን፣ ላይክ ማድረግ እንችላለን፣ ሌላም ሰው ሼር ማድረግ እንችላለን። ከዛ በኋላ ደግሞ ሰብስክራይብ እናደርጋለን ማለት ነው። ስለዚህ ሳናይ ሰብስክራይብ ብናደርግ ዩቲዩብ ስለሚያነሳው መጀመሪያ ቪዲዮውን አይተን ከዛ በኋላ ነው ሰብስክራይብ የምናደርገው ማለት ነው። ሌላው ደግሞ ሰብስክራይብ ከተደራረግን በኋላ እንደገና ሰብስክራይብን አለማንሳት። ይሄ ደግሞ በጣም ብዙ ሰዎች ሰብ ካረጉ በኋላ እንደገና የሚያነሱበት ሁኔታ አለ። ስለዚህ ይህንንም ብናስወግድ፣ ቀጣዩ ደግሞ ምንድነው ሰብ ከተደራረግን በኋላ አንዱ የሌላውን ቻናል አልፎ አልፎም ቢሆን ቪዲዮ እየከፈተ ማለት። ይሄም በጣም ጠቃሚ ነገር ነው። ምክንያቱም አንደኛ ቅንነት ነው፣ ሁለተኛ ደግሞ እኔ ያንዱን እሱ ደግሞ የኔን የሚያይልኝ ከሆነ ሰዓት የሚቆጥርልን ሁኔታ ስለሚኖር፣ ስለዚህ አልፎ አልፎ ሰብ መደራረግ ብቻ ሳይሆን አልፎ አልፎም እየከፈቱ ማየት እጅግ አስፈላጊ ነው ማለት ነው። ሌላው ደግሞ እኛ ሰብ ያደረግነውን
ቻናል ለሌላ ሰው ማስተዋወቅ ይሄ በጣም ጠቃሚ ነገር ነው። ለሌላ ዩቲዩበር እርስ በራስ አንዱ ለሌላው ሼር እየተደራረግን ሌሎችም ሰብ የሚደራረጉበትና እርስ በራስን ቪዲዮ የሚታዩበትን ሁኔታ ማመቻቸት አለብን ማለት ነው። ከዚህ በተጨማሪ ደግሞ ሌሎች በጣም ጠቃሚ የሆኑ የፌስቡክ እንደዚህ ቲክቶክ ኢንስታግራም የመሳሰሉት ላይ ሼር ያደረግን እነዛ ሰዎች ዩቲዩብ ቻናላቸው እንዲተዋወቅላቸው የማድረግ ስራ ብንሰራ እጅግ በጣም ጠቃሚ ነው ማለት ነው። ሌላው በጣም ኢትዮጵያኖች ላይ ወይም ደግሞ አበሾች ላይ እናስተውለው ምንድነው ብዙ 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 ዩቲዩበሮች በፌስቡክም ይሁን በቴሌግራም ይሁን እንዲሁ ሌሎች ቻናሎች ላይ ለሁለት ደቂቃ እንተያይ ሰብ እንደራረግ እያለ የሚለጥፈው ማአት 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 ነው። በተግባር ግን ሁለት ደቂቃ ምን ሶስት ደቂቃ አይቶ ሰብስክራይብ የሚደራረግ ግን እጅግ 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 በጣም ጥቂት ነው። ስለዚህ ይሄ ደግሞ በጣም በጣም ትኩረት ሊሰጠው የሚገባው መለጠፍ ብቻ ምንም ትርጉም የለው። ሰብስክራይብ እንደራረግ የታወቀ ማውራት ብቻ ትርጉም የለው። ሁላችንም እርስ በራስ ሰብ መደራረግ አለብን። ቪዲዮም ያንዱ የሌላውን ማየት መቻል አለብን። ካለበለዚያ ዝም ብሎ መለጠፉ ትርጉም የለውም ማለት ነው። ስለዚህ እነዚህን አሁን ያደረግናቸውን ነገሮች ካደረግን የሰዓት እይታ ወይም ዋቺንግ አወራችንም ያድጋል፣ ሰብስክራይበራችንም ይጨምራል ማለት ነው። ስለዚህ ሁላችንም ተከፋይ የምንሆንበትና ተያይዘን የምናድግበት ሁኔታ ይኖራል ማለት ነው። ካለበለዚያ ግን የሚሆነው ምንድነው? አብዛኞቻችን ተስፋ ወደ መቁረጥና ዩቲዩብ ቪዲዮ መስራት ማቆም ከዛ ዩቲዩቡንም ማቋረጥ ይሆናል ማለት ነው የመጨረሻው ጣፈንታችን። ስለዚህ እዚህ አይነት ጣፈንታው እስከ መግባታችን በፊት ሁላችንም ልናስብበት ይገባል ማለት ነው። እዚህ ጋር በጣም ማወቅ የሚገባን ነገሮች ደግሞ በጣም ብዙ ጀማሪ ዩቲዩበሮች በጣም አሪፍ አሪፍ እውቀት የሚሰጥ መረጃ ይለቃሉ። ብዙዎቻችን እውቅና ያላቸውና ዝነኞችን ነው የምንከታተለው። ነገር ግን ይሄ ተገቢ አይደለም። ምክንያቱም እኛ ብዙ ዩቲዩበሮች አሉ በጣም ጠቃሚ መረጃና እውቀትንም የሚለቁ። ይሄም ደግሞ የነሱን ቪዲዮ ማየት እርስ በራስ ማየትም ራሳችን ከማሳደግ እና ተያይዘን እንድናድግ ከማድረጉም በተጨማሪ እኛ ለቀጣይ ለምናዘጋጃቸው ወይም ለምንሰራቸው ቪዲዮዎች እጅግ በጣም ጠቃሚ ሆኑ ግብአት ሊሆኑ የሚችሉ ጠቃሚ እውቀቶችና መረጃዎችን የሚሰጡን ዩቲዩበሮች ስላሉ ማንኛውንም ዩቲዩበር ሳንንቅ በተለይ ጀማሪዎች በጣም አሪፍ አሪፍ ዩቲዩበሮች ስላሉ የነሱን ቪዲዮ ብናይ ለኛም ለራሱ ጠቀሜታ ስለሚኖረው ይሄንንም ማድረግ እጅግ በጣም ተገቢ ነው እላለሁኝ። እንግዲህ የዛሬው ዝግጅት ይሄን ይመስላል። ሁላችሁም እንግዲህ ከላይ ያልናቸው ነገሮች ከመከሰቱና ዩቲዩብን ከማቋረጣችን በፊት የተሰጡንን ጠቃሚ ምክሮች ተግባራዊ በማድረግ ተያይዘን እንደግ በማለት ወንድማይ ምክሬን እለግሳለሁኝ። ይህ አቤኔዘር ታቲዩብ ነው። ለዛሬ ይበቃኛል። በቀጣይ ቪዲዮ እስክንገናኝ ቻው ባባይ።